ለመስነት ያገለግለ ግለሰብ ነው የሳሙኤል ኤቶም የቡድን አጋርና የቅርብ ጓደኛ መሆኑን ተከትሎ ወደ አሰልጣኝነት ሚና መምጣቱ እየታወቀል በ2022 የካቲት ወር ላይ ነበር በተለይ አይበገረን በሰዎቹን በአሰልጣኝነት ሚራ እየተረከበው ማለት ነው አምስት ጊዜ እንግዲህ አፍሪካዋን ጫን ከፍ አድርጋ ማሳካት የቻለችው ሀገር ካሜሮን አምና በተለይ በፕሌኦፍ ጨዋታዎች ላይ አልጄሪያን ጥላ በማለፍ በኳታሪ ለም ዋንጫ ላይ በተለይ አምስተኛ ተሳታፊዋ አፍሪካዊት ሀገር መሆኗን ማረጋገጧ ይታወቃል በውድድሩ ላይም ደግሞ በተለይ በምድብ ጨዋቶች ላይ እንደ ብራዚል አይነት በተለይ በጣም ጠንካራ የዓለም ዋንጫንም በተደጋጋሚ ማሳካት ከቻለች ሀገር ጋር ተደላ እንደነበር ይታወቃል ብራዚል ግን በምድብ ጨዋቶች ላይ ያሸነፋ ነበር ካሜሮን ና ለካሜሮናውያን ብቻም ሳይሆን ለአፍሪካውያንም ትልቅ ድል እንደነበር መጥቀስ ይቻላል በተለይ ቪንሰንት አቡበከር የአሸናፊነቷን ጎል አስቆጥሮ በተለይ ቢጫ ካርድ እያለበት አው ልቆ ተጨማሪ ቢጫ ካርድ ተመልክቶ ዳኛውን ሰላም ብሎ ተሰናብቶ በክብር በቀይ ካርድ የወጣበትም ሂደት እንዳለ የምናስታውሰ ነው በኳታሪ ለም ዋንጫ ይረሴ ከነበሩ ክስተቶች መካከል ይጠቀሳል ና ያንንም ቡድን የመራው አሰልጣ ሬጎበርት ሰው ከግብ ጠባቂ ዋንጃ የኦራና ጋር የሚገባበት ሰጥ አገባ በዛው የኳታሪ ለም ላይ በካሜሮን ብሔራዊ ቡድን ይዞት የመጣው ሌላው ጉዳይ እንደነበር ይታወቃል በተለይ አሰልጣ ሪጎበርትሶን ኳስን እንዲያርቅ ኳስን እንዲለጋ ለነ ቪንሰንት አውበከር በተለይ ደግሞ የቆሙ ኳሶችን ወይም ደግሞ ከተከላካይ ጀርባ የሚጣሉ ኳሶችን የሚጠቀሙ አይነት ተጫዋቾች ናቸው እና በተለይ ፖዚሽን ቤዝድ ፉትቦል ማየት አይፈልጉም ወይም ደግሞ ቢልዳ ፕላይ ማየት አይፈልጉም ከኋላ የተነሳ ኳስ መስርቶ መውጣት የሚባል ነገር አይፈልግም አሰልጣ ሪጎበርትሶን ኳስ እንዲለጋ ነው የሚፈልገው አንድ የሆናና ደግሞ ክፍተቶችን እያየ ከጎሉ እየወጣ ኳሶችን እዛው ለተከላካይ መስመሮች ያቀብላል እና ያ ጉዳይ ደግሞ ይበልት ልቅ ሰጣ ገባ በመካከላቸው እንዲፈ የሚፈጠር እንደነበር የሚታወቅ ነው ወይም ደግሞ የፈጠረው ጉዳይ እንደሆነ የሚታወስ ነው እና እንደ የሆናናም እንዲሁ ራሱን ከብሔራዊ ቡድን ያገለለበትም ሂደት እንደነበር ይታወቃል ከስብስቡም በተለይ ርቆ ወደ ካሜሮን የተመለሰበትም ሂደት እንደነበር የሚታወስ ነው ከዛን እንግዲህ በካሜራው እግር ኳስ ፌዴሬሽን ፕሬዚዳንት በሳሜሌቶ አግባቢነት ወይም ደግሞ ሽምገሌና መሰረት በድጋሚ ሁለቱ ግለሰቦች አንድ ላይ መስራት የቻሉበትን ሂደትም እንዳለ ተመልክተናል በሳለፍን በተጠናቀቀው የኮት ዲቫሪ አፍሪካ ዋንጫ ላይ የአምስት ጊዜ አፍሪካ ዋንጫ አሸናፊዎቹ ካሜራኖች እንግዲህ በናይጄሪያ ሁለት ለዜሮ በሆነ ውጤት በመረታት ከጥሮ ማለፉ በጊዜ መሰናበታቸው የሚታወቅ ነው ታዲያ ሳሜሌቶ ስለ ሪጎበርት ሶንግ ሲናገር ለብሔራዊ ቡድኑ ብዙ ነገሮችን ይዞ የመጣ አሰልጣኝ ነው ላድርጎ ነገር እናመሰግናለን ግን ደግሞ የብሔራዊ ቡድኑ ዘለቄታይና ሁለንተና ለውጥን ምክንያት በማድረግ እዚህ ውሳኔ ላይ መድረሳችንን ለማሳወቅ እገደዳለው የሚል ነገር አንስተዋል በአሰልጣኝነት ሚናም ሪጎበርት ሶንግ ሲመጣ በተለይ ከሳሙኤላቶ ጋር የነበረውን የቅርብ ጓደኝነትና የቅርሞ ቡድን አጋር መሆናቸውን መሰረት ያደረገ እንደነበር የሚታወቅ ነው ከአሰልጣኝ ሪጎበርት ሶንግ በተለይ ብሔራዊ ቡድን ከተረከብበት ጊዜ አንስቶ ባደርጋቸው 23 ጨዋታዎች ስድስቱን ብቻ ነው ማሸነፍ ይቻሉ ያምለስንብት እንደዳረገው መመልከት ይቻላል ዞሮ ዞሮ አሰልጣኝ ሪጎበርት ሶንግ ከይበገሪያንበሲዎቹ ወይም ደግሞ ከካሜሮን ብሔራዊ ቡድን አሰልጣኝነት የሚናው መሰናበቱን ተረጋግጧል ማለት ነው ከዘውጭ ትላንትና በስፔን ንጉስ ዋንጫ በኮፓ ዴልሬ የግማሽ ፍጻሜ መልስ መራግብር ተከራውሮ ነበር አቴቲኮ ቢልባኦ ከአቴቲኮ ማሪድ ጋር ያደረጉት መራግብር ነበር በተለይ በሳን ማሜስ ነበር ጨዋታ የተከናወነው ወንድማማቾቹ አሁንም ቢሆን አልተቻሉም በተለይ ቡድናቸሁን እስከ ፍጻሜው ድረስ እንግዲህ ተሸክመ ይዘውት ሄደዋለው ሊባል የሚችለው የኢናኪ ዊሊያምስ ና ስለ ኒኮ ዊሊያምስ ነው ማውራው እነዚህ ሁለት ተጫዋቾች አንዱ ለጋና አንዱ ለስፔን ብሔራዊ ቡድን እንደሚጫወቱ ይታወቃል በተለይ ኢናኪ ዊሊያምስ የኮትዲቫር አፍሪካ ዋንጫ ላይ በመድብ ሁለት ጋና እጅግ ደካማ የሆነውን የአፍሪካ ዋንጫ እንቅስቃሴ ባስመለከተችበት የአፍሪካ ዋንጫ ላይ ማለት ነው ከምድብ ማለፍ ተስኗት በጊዜ ከውድድሩ መሰናበቶ ይታወቃል ያንን ተከትሎ ይህ ተጫዋች በተለይ ብዙ ማይሎችን አቆራርጦ ወደ ስፔን ካቀና በኋላ በተለይ ወዲሆኑ ማለትም የባርሴሎና መርሃ ግብር ላይ ማለት ነው የትላንቱስ የግማሽ ፍጻሜ ነው ከዚ በፊት የሩብ ፍጻሜ ጨዋታ እንደነበር ይታወቃል ባርሴሎና በሸነፉበት መርሃ ግብር ላይ ታዲያ ኢናኪ ዊሊያምስ ያንን ሁሉ ማይል አቆራርጦ ለክለቡ ተሰልፎ ተጫውቶ ባርሴሎና ላይም በተለይ ጎላም ማስቆጥሮ ለወንድሙ ኳስ አመቻችቶ ማቀበል የቻለበት ሂደት እንደነበር የሚታወቅ ነው ትላንትናም እንዲሁ ሁለቱ ወንድማማቾች አትሌቲኮ ቢልባውን ለፍጻሜ ያደረሱበትን ውጤት ያስመዘገቡበት ሂደት አለ ትልቁ ሚና ወይም የንበሰውን ድርሻ ተወጥቷል ነው ሊባል የሚችለው ሁለቱ ተጫዋቾች 13 ያው ላይ ገናዊ ተጫዋች ኪ ዊሊያምስ ጎሏን ሲያስቆጥር ስፔናዊ ወንድሙ ኒኮ ዊሊያምስ ኳሱን አመቻችቶ አቀብሎታል አርባ ሁለተኛ ወደ ቃ ላይም ኒኮ ዊሊያምስ ወይም ደግሞ ስፔናዊ ወጣት ተጫዋች ግብ ሲያስቆጠር ጋናዩ ታላቁ ኢና ኢናኪ ዊሊያምስ ደግሞ ኳሱና ሙሻሽ የቀበለበት ሂደት አለ ማለት ነው ከዛ ውጭ ከረፍት መልስ ጎርካ ጉሩዜታ የተባለ ተጫዋች 6 ወደ ቃ ላይ ተጨማሪዋን ግብ አክሎ ሰው ስለ ዜሮ በሆነ ውጤት አትሌቲክ ቢልባ አትሌቲኮ ማሪዶ ማሸነፍ ችሏል በድምር ውጤት አራት ለ ዜሮ ማለት ነው በተለይ በዋንዳ ሜትሮፖሊታኖ አንድ ለ ዜሮ አንጠባ ውጤት አትሌቲኮ ቢልባው ማሸነፍ መቻላቸው ይታወቃል ና በድምር ውጤት አራት ለ ዜሮ በሆነ ውጤት ማሸነፍ ለፍጻሜው በቅቷል ማለት ነው አሁ ቢሆን እነዚህ ሁለት ወንድማማቾች ብዙዎቹ በተለይ ኬቪን ፕሪንስ ቦዋቲንግ እና ከጄሮም ቦዋቲንግ ጋርም እያነጻጽሯቸው ይገኛሉ አንዱ ለአፍሪካው ክለብ ጋና ነበር የሚጫወተው አንዱ ደግሞ ለአውሮፓው ክለብ ጀርመን ነበር የሚጫወተው በተመሳሳይ ኢናኪ ስም ለጋና ነው የሚጫወተው ወንድሙ ደግሞ ለአውሮፓ ሀገር ስፔን ነው የሚጫወተው እና ቢሆንም ግን ያላቸው ቁርኝት ያላቸው ቅርበት በተለይ ደግሞ ኒኮ ዊሊያምስ አሁን ባለው ወቅት ሁኔታ በተለያዩ ክለቦች የሚፈለግ ተጫዋች ነው ይህ ወጣት ስፔን ተጫዋች ማለት ነው በተለይ በአትሌቲኮ ቢልባው በሚያውቆ የሆነ ውል ሲፈርም ወንድሙ ኢናኪ ዊሊያምስ በቦታው ተገኝቶ በተለይ ድጋፉን ሲያደርግ ለትም እንደነበር የሚታወስ ነው ስለዚህ በፍጻሜው ያው አትሌቲኮ ቢልባኦ ከማዮርካ ጋር የሚገናኝ ይሆናል ማለት ነው ማዮርካም ሪያል ሶሲዳድን በደርሶ መልስ አሸንፎ ለፍጻሜው ውቃታቸው የሚታወቅ ጉዳይ ነው ስለዚህ በፍጻሜው ቴቲኮ ቢልባኦ ከማየርካ ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው በነገራችን ላይ የስፔን ሱፐር ካፕ ላይ በተለይ ከ2019 ጀምሮ ይህ ውድድር አዲስ ምዕራፍና ና አዲስ አሰራር ይዞ እንደቀረበ ይታወቃል አምና እንኳን በተለይ የኮፓ ዴሎሪ የፍጻሜ መርሃ ግብር ተፋላሚዎች እንዲሁም ደግሞ በስፔን ላሊጋ ላይ አንደኛና ሁለት ይዞ አጠናቀቁ ክለቦች ነበር ጨዋታቸውን ያደረጉት በ ሳውዲ አረቢያ ማለት ነው በተመሳሳይ በሆነ መልኩ ከወዲሁ እንግዲህ አትሌቲኮ ቢልባው ና ማዮርካ በቀጣዩነት የሚከናወነው የስፔን ሱፐር ካፕ ላይ እንግዲህ የግማሽ ፍጻሜ የተፋላሚ የሆነው ብቅ እንደሚሉ እያረጋግጡበትን ውጤት ከወዲሁ አስመዝግቧል ማለት ነው ለፍጻሜው ደግሞ እርስ በርስ የሚፋጠጡ የሆናል አትሌቲኮ ቢልባው ና ማዮርካ ማለት ነው ከዛ ውጪ ፖል ፖግባ ይፋዊ መግለጫ ወጥቷል ፈረንሳዊ አማካኝ ፖል ፖግባ ከሀገሪቱ የጽራ አበረታች ተቋም የደረሰኝ ዜና እጅግ ቅስም ና በፍጹም አንድም ቀን ላይ ከሰታል ብያላሰብኩት ጉዳይ ነው የሚል ነገር አንስቷል እንደሚታውቀው ለአራት አመት ከእግር ኳስ እንዲታገር ነው ፖል ፖግባ ላይ ቅጣት የተላለፈው እስካሁን ድረስ በፍጹም የማልቀበለው ጉዳይ ነው ሲል ነገር ሲል ነው እንግዲህ ፖግባ የተናገረው ማለት ነው ያሳደገኝ ና እዚህ ደረጃ ላይ ያደረሰኝን የማንነትን ትልቁ ምንጭ የሆነውን ፕሮፌሽናል የእግር ኳስ ህይወቴ ነጥቀውኛል ሁሉንም ነገር ጊዜ ይፈቷል የሚል ነገር አንስቷል ፖል ፖግባ በተለይ ያኔ ሁሉም ታሪክ ግልጽ ይሆንላችኋል ኔ በድጋ መናገር የሚፈልገው ነገር አሁንም ቢሆን ሆምቢዬ ያልተፈቀዱ አበረታሽ ንጥረ ነገሮችን በፍጹም አልወሰድኩም በፍጹም አልተጠቀምኩም እንኳን ዕድሜ ሰላሳ ሆኖ ነው በድናው ጊዜ እንኳን ይህን ነገር ለማድረግ አልወሰንኩም ነበር ሆምቢዬ እንዴት እንደዚህ አይነት ቅሌት ውስጥ ገባለው እውነት ትፈርዳለች በጣም ነው ያዘንኩት ለስፖርቱ ገላጋይ ፍርድ ቤት ይግባኝን ጠይቃሉ ሲል ፖግባ በይፋ በማህበሬ ተሰስር ገጹ ላይ ያሰፈረው መልእክት ያመላክታል እንደሚታወቀው ዋዳ ወይም ደግሞ በጣሊያን ጸረ አበርታሽ ቀወሞች ተቋም ያደረገው ምርመራ ተከትሎ ተጫዋቹ ወድቋል ከአንድ ሙለት ያደረገውን ምርመራ ማለት ነው ብርታች በርታሽ ንጥረ ነገር ተጠቅሞ መገኘቱን አረጋግጫ ያለው በማለት ነው ፖጓን በጊዜ አይነት ከእግር ኳስ ማገዱን እይፋ እያደረገው ማለት ነው ከዛም ነው እንግዲህ አራት አመት ከእግር ኳስ እንዲርቅ አቃቤ ጥያቄ ያቀረቡ ማለት ነው ጥያቄውም ጸድቆ እንግዲህ ፖግባ ለአራት አመት እግር ኳስ ባለበት ቦታ ድርሽ እንዳይላ ፖል ፖግባ ውሳኔ ላይ የተላለፈበት ማለት ነው ፈረንሳዊ ጁቬንቱስ የመሀል ሜዳ ተጫዋች ፖል ላቤላ ፖግባ በተለይ ኤሌቬትድ አማውንት ኦፍ ቴስቴስትሮን ወይም ደግሞ ያልተፈቀደ ሀይል ሰጪ አበርታች ንጥረ ነገር እንደተገኘበት ነው ከአንድ ሙለት ዋድርገው ምርመር የተረጋገጠበት የጣሊያኑ ክለብ ጁቬንቱስ አሁን ላይ ፖል ፖግባ በአመት ያገኘ የነበረውን የደሞዝ ክፍያ ከ8 ሚሊየን ዩሮ ወደ ሺ ዩሮ ዝቅ ማድረጋቸው ተገልጿል በተጨማሪም ፖል ፖግባ በክለቡ የልምድ ማዕከል አገልግሎት እንዳያገኝ የታገደ ሲሆን የክለቡን ሰራተኞችን ማግኘት እንዳይችልም ክልከላ ተደርጎበታል ስለ ጉዳዩ አስተያየት የተሰጡት ዋና አሰልጣኝ ማርሲሚሊያኖ አሌግሪ እግር ኳስ ትልቅ አቅምና ክህሎት ያለውን እንዲሁም የተለየ ተጫዋቹ ልታጣ ነው በማለት ማዘናቸውን መግለጻቸው አይዘነጋም አክለውም በተለይ አሁንም ከዚህ ጉዳይ ላይ ነጻ የሚሆንበትን እድል ነጻ የሚሆንበት መንገድ ይፈልጋል ብዬ ነው መገመተው ሲሉ ሀሳባቸውን ሰጥተዋል እንግዲህ 30 ዓመቱ ላይ ነው የሚገኘው ፈረንሳዊ አማካኝ ፖል ላቪላ ፖግባ በጁቬንቱስ እስከ 2028 የሚያቆየው ፕሮፌሽናል ውል ወይም ደግሞ ኮንትራት ያለው ተጫዋች ነው ስለዚህ እስከዛ ድረስ በድጋሚ እንኳን እግር ኳስን ቢጫወት በተለይ መመልከት ድላችን እጅግ ጠባብ ቢሆንም ምናልባትም በሳውዲ ፕሮሊግ ወይም ደግሞ በሜጀር ሊግ ሶከር መጫወት የሚያስችለውን አቋም ሊይዝ ይችላል ግን ደግሞ አካላዊ መጠኑን መጠበቅ ይግድ ይላል እንደምናስታውሰው አይቨንቶኒ ለስምንት ወር እንኳን ተቀጥቶ ራሱን በተለይ በሚገባ ወይም ደግሞ ሰውነቱ ለጨዋታ ዝግጁ አድርጎ ሲቆየ ነበረ ተጫዋች ና በተለይ አሁንም ቢሆን ከረፍት መልስ ጎሎችን እያስቆጠርክ ነውና። በተለይ ስምንት ወሩ ምንም አልጎዳህም ማለት ነው ሚል ነገር አንስተውለት ስሰራ የነበረውን ጉዳይ ወይም ደግሞ ራሴን ላጮት ዝግጁ ሳደርግበት የነበረውን መንገድ በተለይ ያለፍኩትን ስቃይ ነኔ ማቀው ሲል የተናገረበት ይለታለ ና ስምንት ወር ሲባል ቀላል ነገር ይመስላል ሰውነትን በዛ ረገድ እንደ ሁሉም ፕሮፌሽናል እግር ኳስ ተጫዋች ዝግጁ ማድረግ በጣም አስቸጋሪ ነው የሚል ነገር አንስቶ እንደነበር የሚታወቅ ነው ና ፖግባ እንኳን ለስምንት ወር ለአራት ዓመት ነው የተቀጠውና በጣም አስቸጋሪ ነው በተለይ አራት አመት ከቆየ በኋላ በድጋሚ ወደ እግር ኳስ ተመልሶ በተለይ በመደበኛ ዘጠና ደቂቃ ጨዋታዎች ላይ ተሰልፎ ለመጫወት ትንሽ ሊቸገር የሚችልበት ሂደት ይኖራል ዞሮ ዞሮ ግን ቅጣቱ ተላልፎበታል ምናልባት ይግባኙን ከሰማ በኋላ ስፖርት ገላጋይ ፍርድ ቤቱ የሚወስነው ውሳኔ የሚጠበቅ ነው ሚሆነው እስከዛው ድረስ ግን ይህ ቅጣት የሚጸና ይሆናል ማለት ነው እንግዲህ ፖል ፖግባ ለአራት አመት ከእግር ኳስ እንደሚደቅ ውሳኔ ተላልፎበታል ማለት ነው ከዛ ውጭ የማንቸስተር ናይት ደጋፊዎች በቀድሞው የማህበሬ ትስስር ገጽ ትዊተር በአሁኑ ስሙ ኤክስ ላይ እያጋሩ የሚገኙት ሀሳብ ሌላው መነጋገሪያ ጉዳይ ሆኗል ከማንስተር ደርቢ ጋር በተያዘ ሁለቱ የማንቸስተር ከተማ ክለቦች ማንቸስተር ዩናይትድ እና ማንቸስተር ሲቲ በሳምንቱ መጨረሻ ማለት ነው የፊታችን እሁድ ለ ሁለተኛ ጊዜ የማንቹሪያን ደርቢ ጨዋታችሁን የሚያከናውን ይሆናል ታዲያ ከወዲሁ ስለዚህ ጨዋታዎች ሀሳቦች ከዚህም ከዛም እየተሰነዘሩ ነው የሚገኙት በተለይ ደግሞ የዩናይትድ ደጋፊዎች በማይሆን ሰዓት ይህ መራግብር መምጣቱን የሚጠቁሙ ሀሳብ እየገለጹ ነው የሚገኙት የፔፕ ቡድን በሰለፍ ነው ማክሰኞ 62 በሆነ ውጤት ሉተን ሲረቱ አምስት ጎሎችን በ55 ደቂቃዎች ያስቆጠረው ኤሊንግ ብራውታላንድ በዘንድሮ ውድድር ዘመን በፕሪሚየር ሊጉ አምስት ጎሎችን ካስቆጠረው ማርከስ ጋር በ55 ደቂቃ ብቻ እኩል

ያሰጋቸው ጉዳይ ነው እንግዲህ ማንቸስተር ዩናይትድ በፕሪሚየር ሊጉ በፉላም ሁለት ለአንድ በሆነ ውጤት ቢሸነፉም ከትላንትና በስቲያ በኤፌ ካፑ በትሬኖት ንጋም ፎረስትን ማሸነፍ መቻላቸው ቡድኑ ላይ ጥሩ የስነ ልቦና ያሳደረ ጉዳይ እንደሆነ ይገመታል ግን ማንቸስተር ሲቲ በተለይ ሀላንድ አምስት ጎል ባስቆጠረበት የሉተን ታውኑ የኤፌ ካፕ ጨዋታ ላይ አራቱን ኳሶች አመሻሽቶ ያቀበለው አርክቴክቱ ኬቪን ዲብሮይነ ምናልባትም የእነዚህ ሁለት ተጫዋቾች ጥምረት ከረጅም ጊዜ በኋላ በድጋሚ መመልከታችን ለዩናይትድ ደጋፊዎች ምቾት የሰጠ ጉዳይ እንዳልሆነ መመልከት ይቻላል ሃላንድ ና ኬቪን ዲብሮይነ የአሰልጣኙ ስንብት ጥታል የሚሉ ሀሳቦች የሚሰነዝሩ እንዲሁም ደግሞ ይሄ የሁለትዮሽ በተለይ የሜዳ ጥምረት በማየሆን ሰዓት ላይ ነው ዩናይትድ ላይ የደረሰው የሚሉ እንዲሁም መሰል ሀሳቦች ከዩናይትድ ደጋፊዎች አንደበት ማለት ነው በዚህ ኤክስ በተሰኘው ፕላትፎርም ላይ የተጋራ ይገኛል አንዳ ጄሚ ካራጋር አይነት ፓንዲቶች አሁን ባለው ወቅት ሁኔታ በተለይ ዩናይትድ ምንም የሚያሰጋ ጉዳይ የለም የሉተንታውን ጨዋታ በተለይ አማካኝ መስመራቸው በጣም ክፍት ነበር ለዛ ነው ሲቲ እንደለበ የተንቀሳቀሰው እንጂ የዘንድሮ የጋርዲዮላ ሲቲ እያየው ነው ያለ ነው በጣም በጠባብ ውጤት በርንማውዝን የመጣው ያን ያክል ማኝ እንቅስቃሴ አደለም እያደረገ የሚገኘው ስለዚህ ማንቸስተር ዩናይትድ ሆነ የሚያሰጋቸው ጉዳይ የለም ሲል ተረምጧል ማለት ነው ብዙዎች በተለይ ሊቨርፑል የዋንጫ ፉክክሩ ላይ የሚገኝ ክለብ ከመሆኑ ጋር ተያይዞ በተለይ ሲቲ ነጥብ እንዲጥልለት የፈለገው ወይም ደግሞ ያሰበውን ሀሳብ ተናገረ እንጂ ከልቡ አደለም ይንን ሀሳብ እየሰነዘረ የሚገኘው የሚለም ሀሳቦች እንዲሰነዘሩ ምክንያት ሆናል ማለት ነው ከዚ ውጭ አንድ ኦናና የማስተር ናይትድ የግብዘብ ነው የካሜሮን የግብ ጠባቂ ኖቲንጋም ፎረስትን ባሸነፉበት የኤፌ ካፕ መራህ ግብር በኋላ በሰጡ አስተያየት በቀጣይ ማንስተር ሲቲ እንዘጋጅላችኋለን የሚል ሀሳብ መስጠቱ ደግሞ በልጥ ዩናይትድን ጠጠር ብሎ በኢትያድ እንደሚቀርብ ማሳያ ነው እየተባለ ይገኛል እንግዲህ ከነገ ወዲያ በጉጉት የሚጠበቅ ጨዋታ ነው እንግዲህ በቀጣይ ደግሞ ሲቲ ወደ አንፊልድ ተጉዞ ከሊቨርፑል ጋር ነው ጨዋታውን የሚያደርገው ና አሁን ባለው ወቅት ሁኔታ በሜዳው የሚያደርገውን ተጠባቂ መርሃግብር ሙሉ ሶስት ነጥብ ለማሳካት ከፍተኛ ጥረት ያደርግበታል ተብሎ ይገመታል የማንቹሪያን ደርቢ ሁሌም ቢሆን ተጠባቂ ነው ለ192ኛ ጊዜ ደግሞ ጨዋታቸውን የሚያደርጉ ይሆናል ማለት ነው በተለይ ደግሞ ማንቸስተር ወደ ቶፕ ፎ ወይም ደግሞ አራት ውስጥ ገብቶ ለማጠናቀቅ ሽንፈትን ማስተናገድ የለበትም በሚቀሩት ጨዋታዎች ማለት ነው ማንቸስተር ሲቲ ደግሞ የዋንጫ ተፎካካሪ የሆነ ክለብ ነው በተለይ በደንብ ያቋል ፕሪሚየር ሊጉን ምን እንደሚፈልግ በተለይ ደግሞ ከዚህ ስቴጅ ጀምሮ ማንቸስተር ሲቲ ሌላ ክለብ እንደሚሆን ምናውቀው ጉዳይ ነው አምና እንኳን አርሰናል 241 ቀን የመራውን የኢንግሊዝ የእንግሊዝ ሊግን በተለይ ከ31 ኛው ሳምንት በኋላ ማንቸስተር ሲቲ በተለይ ነገሮችን እንደቀያየረበት የሚታወቅ ጉዳይ ነው እና በተለይ ተጠናክሮ የሚመጣበት ጉዳይ ነው አሁን ያለነውም 26 ስድስተኛ። ሳምንት ላይ እንደሆነ ይታወቃል በጣም ውስን ጨዋታዎች ናቸው የሚቀሩት ወደ 12 ጨዋታዎች ናቸው የሚቀሩት በዚህ ጋር በተያዘ ማንቸስተር ሲቲ እያንዳንዱ ጨዋታ ላይ ተጠናክሮ መቅረብ እንዳለበት ፔፕ ከልምድ አንጻር ጠንቅቆ ያውቃል ና በሚገባ ለማንቸስተር ናይት ሊዘጋጃል ተብሎ ነው የሚገመተው ዞሮ ዞሮ የማንቹሪያን የሚጠበቅ ጉዳይ ነው ሳምንት ደግሞ ማንቸስተር ሲቲ ወደ አንፊልድ አቅረቶ ከሊጉ መሪ ሊቨርፑል ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው ከዛ ውጭ የሚካይሎ ሞድሪክ ወደ አርሰናል ደማ ያቀና ሲያረጋግጥ አልቅሰ እንደነበር መገለጹ ትላንትና ምሽት ሌላው መነጋገር የነበረ ጉዳይ ነው ተጫዋቸውንም ቁጭት ላይ እንደሚገኝ ማሳያ ነው እየተባለ ይገኛል በሻክተር ዶኔስክ የጎመራው ይህ ዩክሬናዊ በተለይ አምና በተለይ በጥር የዝውር መስኮት ላይ ሙሉ ጊዜ በሚባል መልኩ መድፈኞቹ ተጫዋቹ ለማስፈረም ጥረት ሲያደርጉ እንደነበር ይታወቃል በዋጋው ላይ ሲደራደሩ መቆየታቸው የሚታወስ ነው ከዛም ሲል ሲባለቀ ሰዓት ላይ ዝውሩን ተቀላቅሎ የተጠየቁትን ገንዘብ ወዲያውኑ ጠረጴዛ ላይ በማስቀመጥ ተጫዋቹ ከአርሰናል መንጋጋ ላቀው ወደ ምራብ ለንደን እንዲያቀና እንዳደረጉት የሚታወስ ነው አርሰናሎች ታዲያ ሲከታተሉት የነበሩትን ይህንን ተጫዋች መነጠቃቸውን ተከትሎ ፊታቸውን ወደ ሊያንድሮ ትሮሳርድ ማዞራቸው የሚታወቅ ነው ትሮሳርድ መልካም የሚባል እንቅስቃሴን እያሳያ ነው

በብሪጅመንደር መልካም የሚባል የእግር ኳስ ጊዜን እያሳለፈ አደለም የሚገኘው ተጫዋቹ በሻክተር የነበረውን አቋም በሰማያዊ ማሊያ እንዳይደግም ያደረገው ነገር አንዱ ያሰበውን ዝውር ባለማከናወኑ መሆኑ ነው መረጃዎች የሚጠቁሙት ሚኬል አርቴታ ሙድሪክ ወደ ቼልሲ ሲያቀና ያው ተጫዋቾች ናቸው የት መሄድ እንደሚፈልጉ የሚያውቁት ሲል የሙድሪክን ውሳኔ የራሱ የት ተጫዋቹ እንደሆነ እንደሚያምንና የሚገልጽ ንግግር ተናግሮ እንደነበር የሚታወቅ ነው እውነታው ግን ተጫዋቹ ከዩክሬን ወደ ለንደን የሚወስደው የአሮፕላን ውስጥ ከመግባቱ በፊት እንኳን በእንባታጀበው አርሰናልን በዚህ ዝውውር ላይ የሆነ ነገር ማድረግ የሚችሉበት እድል የለም ወይ ሲል ወኪሉን ጠይቆ እንደነበር ነው መረጃዎች የሚጠቁሙት በተለይ ዝውሩ ነው ፈልጎት እንደነበር ነው የተገለጸ የሚገኘው በራሱ ማህበሪያ ሚዲያ ላይ ሳይቀር በተለይ ስሙ ከአርሰናል ጋር በተደጋጋሚ ሲያዝ በነበረበት ሰዓት ላይ የአሰልጣኝ ሚካኤል አርቴታም ፎቶ በተለይ ደግሞ አርሰናል ከብራይተን ጋር ባደረጉት ጨዋታ ላይ በሻክታር ቤት በሮቤርቶ ዲዘርቢቢ ስር የሰለጠና ተጫዋች እንደሆነ ይታወቃል ና ሮቤርቶ ዲዘርቪም አርሰናልም በሚካኤል አርቴታ ስር ማለት ነው ጨዋታቸውን እያከናወኑ በነበረበት ሰዓት ላይ በኤምሬት ስታዲየም ያንን በታብሌቱ ላይ በተለይ ጨዋታን የተካተለ እንደሚገኝ የሚያሳይ አይነት ፎቶ አጋርቶ እንደነበር ይታወቃልና ና ተጫዋቹ ፍላጎት ነበረው በተለይ ወደ አርሰናል ማቅናት ግን በመንገዳቸው ላይ ቼልሲ ቆሞ ነበር እግር ኳስ ተጫዋቾች እንደኛ ሰው ናቸው በተለይ ደግሞ ተጫዋቾቹ ይበልጥ ደግሞ በተለይ ሚካይሎ ሙድሪክ በአርሰናል ደጋፊዎች ሲፈረጀ የነበረ ተጫዋች እንደነበር ይታወቃል ግልብ ወደ አርሰናል መቅናትን ፈልገው ነበር ክለቡ ደግሞ የጠየቀውን ነገር ለሟላው ክለብ ቼልሲ አሳልፎ ሰጥቶታል ማለት ነው መድፈኞቹ አርሰናሎች ግን ይህ ዜና አይሞቃቸውም አይበርዳቸውም ነው የተባለው ያው ቡድኑ በፕሪሚየር ሊጉ ምርጥ ቋሚ 11 ያለው ቡድን እንደሆነ ብዙዎች የሚስማሙበት ሀሳብ ነው ስለ ቋሚ 11 ከሆነ የምናውረው ከአርሰናል የበለጠ ወይም የተሻለ ኳሊቲ ያላቸው ተጫዋቾች አሁን ባለው ወቅት ሁኔታ አሉ ተብሎ አይገመጥም ስለዚህ የሙድሪክ ቁጭት ብዙ የሚፈጥረው ለውጥ እንደሌለ ቢገለጽም ተጫዋቾች የተሰማውን ስሜት እንዲሁም በዝውር ላይ ሙድሪክ ቼልሲን መርጦ የሄደ ለመሰላቸው የእግር ኳስ ቤተሰቦች ግን እጅን በአፍ ላይ ጉዳይ ሆኗል ማለት ነው ከዛ ውጭ ማንቸስተር ዩናይትድ የክረምቱ የመጀመሪያ ፍራሚያቸውን ለማድረግ አንቶኒዮ ሲልቫን በትኩረት እየተከታተሉት ይገኛሉ ግን ተጫዋቹ ለማስፈረም ፉክክሩ ቀላል እንደማይሆን ነው በርካታ ምንጮች የሚጠቁሙት አሰልጣኝ ያሬክ ታይናግ በማንቸስተር ቤት ይፋዊ ቴክኒካል ዳይሬክተር እስኪ ሾው ነው እየጠበቁ የሚገኙት ያ ሲሆን ታዲያ በዋናነት የተከላካይ ና የተከላካይ አማካይ መስመር ተጫዋች ለማስፈረም ነው ከፍተኛ ጥረት የሚያደርጉት ቡድሩ በዋናነት የሚያስፈልገው ጉዳይም ያ ስለሆነ ማለት ነው ተከላካይ መስመር ላይ አይናቸውን በዋናነት ወይም ደግሞ በቀዳሚነት ትኩረት እያደረጉ የሚከታተሉ ተጫዋች ግሌሰን ብሬመር እንደሆነ ይታወቃል ያ ግን ማይሳካ ከሆነ የአንክሌር ቶዲቦ ማርክ ጌሂ እንዲሁም ጄሬድ ብራይት ዋይት እነዚህ ተጫዋቾች በአማራጭነት እየተከታተሏቸው የሚገኙ የተከላካይ መስመር ተጫዋቾች ናቸው በተከላካይ አማካኝ ቦታ ላይ ደግሞ የቤኔፊኮ አንቶኒዮ ሲልቫን ዋና ላማቸው እንደሆነ ተገልጿል በተለይ ተጫዋቹ ለመስፈረም ከፍተኛ እንቅስቃሴ እና ጥረት እንደሚያደርጉ ቢገመትም ግን ደግሞ ፍክክሩ ቀላል እንደማይሆን ነው የሚገመተው የቤኔፊኮ አሰልጣኝ ሮጀር ሽሚት ተጫዋቹን አሁን ትኩረቱ ቤኔፊካ ላይ ነው ከዚህ ውድድር ዘመን ባለፈ በስታዲዮ ዳሉ ዘመን መለከቱ አይመስለኝም የሚል ሀሳብ ውድ መስጠቱ ደግሞ ተጫዋቹ ማረፊያዊ የት ይሆናል የሚለው ጉዳይ አጓጉ እንዲሆን አድርጎታል እንግዲህ ማንቸስተር ዩናይትድን ጨምሮ ሊቨርፑል እንዲሁም የጀርመኑ ሀያል ክለብ ባየር ሙኒክ ና የስፔኑ ሀያል ክለብ ሪያል ማድሪድ ተጫዋቹ ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኙት እንግዲህ ተጫዋቹ ቀልቡ ያው ሪያል ማድሪድ የፈለገ የትኛውም ክለብ ሪያል ማድሪድ እንደሚያስቀድም ጥያቄ የለውም ግን ደግሞ ምን ያክል ሪያል ማድሪድ ጠንክሮ እዚህ ተጫዋች ላይ ፍላጎቱን አሳድሮ ተጫዋቹ ለማስፈረም ጥረት ያደርጋል የሚለው ጉዳይ ነው የሚጠበቀው እንደ ናይንቲ ሚኒት ዘገባ ከሆነ ሁለቱ የፕሪሜር ሊግ ክለቦች ስካውቶችን ወይም ደግሞ መልመዮቻቸውን ወደ ስታዲዮ ዳሉዝ መላካቸውናት የተጫዋቹን እንቅስቃሴ እየተከታተሉ እንደሚገኙ ተገልጿል ያው ማንቸስተር ና ሊቨርፑል ማለት ነው በጣም ጥሩ ክሎት እንዳለው ነው የሚነገርለት ይህ የተከላካይ አማካኝ ምናልባት ዩናይትድ ትክክለኛው የኮቢ ሜኑ አጣማሪና እድሜው የገፋውን የካሴሚሮ ሁነኛ አልጋ ወራሽ ወይም ደግሞ ተተኪ ይሆናል የሚል እምነት አላቸው ማለት ነው ሀያ መቶ ላይ ነው የሚገኘው ይህ ተጫዋች ለቤኔፊካ በ2022 ብቻ 79 ጨዋታዎች ላይ ተሰልፎ መጫወት ሰባት ጎሎችን ከመረባ ሳርፏል እስከ 2027 በስታዲዮ ዳሉ የሚያውቆ ይውልም አለው በዝውር ገበያም ከ86 ሚሊዮን ፓንድ በታች አይገመትም ይህ ተጫዋች ይህንን ገንዘብም ቶሎ በማቅረብ እንግዲህ ሳይቀደሙ በንቃት መንቀሳቀስ እንደሚጠበቅባቸውም ተጠቁሟል ያው ተጫዋቹ ላይ ፍላጎት ያላቸው ክለቦች በርካታ መሆናቸውን ተከትሎ ማለት ነው እንግዲህ ማንቸስተር ዩናይትድ ከዚህ ተጫዋች ጋር በተያዘ ይህን ገንዘብ ወጥቶ ተጫዋቹን ማስፈረም ጥረት ያደርጋሉ የሚለው ጉዳይ በአጠቃላይ ክረምቶ የሚመልሰው ጥያቄ ይሆናል ማለት ነው ከዚ ውጭ በአርሰናል ቤት መልካም ዜና አለ እንግዲህ ሰሞኑ በተለይ መድፈኞቹ ቤት ጥሩ ዜና ነው እየተሰማ የሚገኘው ዩሪያን ቲምበር እንደተመለሰ ከዚህ በፊት ባጋራ ነው መረጃ ላይ ለእናንተ አድርሰ ነበር አሁን ደግሞ ጋኒ አማካኝ ቶማስ ፓርቲ ያለፉትን አምስት ወራት በጭን ጉዳት ምክንያት ግልጋሎት ሳይሰጥ የቆየ ተጫዋች እንደሆነ ይታወቃል ታዲያ ከረጅም ቆይታ በኋላ ፓርቴ ወደ ልምድ መመለሱ ና የፊታችን ሰኞ አርሰናል ወደ ብራምን ላይን አቅርተው ከሼፍድ ዩናይትድ ጋር በሚያደረጉት ጨዋታ ላይ ስብስቡ አካል እንደሚሆን ተገልጿል ማለት ነው ይህ ለመድፈኞቹ መልካም ዜና እንደሚሆን ይገምታል ባሳልፍ ነው ጥቅምት ወር ላይ ነበር በተለይ አርሰናል ማንስተር ሲቲን በጋብሪል ማርቲኔሊ በተለይ የጆንስቶንስ ሪፍሌክሽን የታከለበት ግብ አስቆጥሮ አንድ ውጤት ባሸነፉበት ጨዋታ ላይ ተሰልፎ 15 ደቂቆችን ያክል ከተጫወተ በኋላ ከሚዳ ተቀይሮ መውጣቱ ይታወቃል ከዚም በኋላ በፕሪሜር ሊጉ መርሃ ግብር ላይ ቶማስ ፓርቲን እስካሁን ድረስ አልተመለከት ነው እግዲያ ሰልጣ ሚካኤል አርሴታ የፓርቲን ግልጋሎት መልሰን ማግኘታችን መልካም ነገር ነው ግን ደግሞ ደቂቃዎቹን መመጠን ይኖርብናል የሚል ሀሳብ ሰንዝሯል ከዩኔንቲንበር ጋር በተያዘ ተጫዋቹ ልምድ ቢጀምርም የሰኞ ጨዋታ ላይ ግን በፍጹም አናሳልፈው የሚል ሀሳባቸውን ሰጥቷል ያው ተጫዋቹ ከ

ፕሪሚየር ሊጉ ላይ በተለይ ሶስተ ደረጃ ላይ ተቀምጠው ነው የሚገኙት ከሊጉ መሪ ሊቨርፑል በሆለ ስነ ተበርቀው ማለት ነው በሻምፒንስ ሊጉ ደግሞ በስታዲዮ ሬድራጎ በተለይ መድፈኞቹ አይናፈሮ ነው በመሹበት ጨዋታ ላይ ምናልባትም ከ14 ዓመት በኋላ ምናልባት የሩ ፍጻሜውን ለመቀላቀል ጥረት እያደረጉ ነው የሚገኙት ግን ደግሞ በፖርቶ የደረሰባቸው የአንድ ለዜሮ የስታዲዮ ድራጎ ሽንፈት መልስ ወይም ደግሞ ሽንፈት ለመበቀል ቡድኑ በስብስብም ተጠናክሮ መገኘቱ እንዲሁም ደግሞ ሙሉ ጤናማ ስብስብ ይዞ ነው እንግዲህ ፖርቶ ነው የሚያስተናግዱት ማለት ነው ይህ ደግሞ ውጤቱን ቀልብሰው ቀጣዩን ዙር እንዲቀላቀሉ ቅድሚያ ግምትም እንዲያገኙ ያስችላችኋል ተብሏል ማለት ነው አጠቃላይ ቶማስ ፓርሴ እና ዩሬን ቲምበርገር ይፋይ በሆነ መልኩ ወደ ስብስቡ መቀላቀል የሚችሉበት አቅም ላይ ይገኛሉ ቶማስ ፓርቴ የሸፊልድ ዩናይትድ ጨዋታ ላይ ይቀላቀላል ተብሏል ዩሬን ቲምበር ግን በሻምፒየንስ ሊግ የመልስ መራ ግብር ላይ ከፖርቶ ጋር በሚያደርጉት ጨዋታ ላይ ቋሚ ተሰላፊ ሆነው ወደ ሜዳ ይገባል የሚሉ መረጃዎች በስፋት እየወጡ ይገኛሉ ከዛ ውጭ በእንግሊዝ ፕሪምየር ሊግ የወርሃ የካቲት ማለትም የፌብሪ ወር በእነሱ እየተጠናቀቀ በሚገኘው ወር ወሩ ምርጥ አሰልጣኝ ምርጥ ተጫዋች እንዲሁም ምርጥ ገቤ ማዳን ሂደት ና ምርጥ ጎል ይፋ ሆኗል ማለት ነው በአሰልጣኙ ዘርፍ በተደጋጋሚ በተለይ በተለምዶ በእንግሊዝ ፕሪሚየር ሊግ አራት አሰልጣኞች በጭነት እንደሚቀርቡ ይታወቃል በየካቲት ወር ግን ሶስት አሰልጣኞች ብቻ ናቸው ለጭነት የቀረቡት ሚካኤል አርሴታ የአርሰናሉ እንዲሁም ደግሞ የማንስተር ኢትዮጵያ ፕካርዲዮላ ና የማንስተር ናይት ዳይሬክት ሳይናግ በጭነት የቀረቡ አሰልጣኞች ሆኗል ማለት ነው ከሚካኤል አርሴታ ጋር ተያይዘው በየካቲት ወር አራት ጨዋታዎችን አድርጓል አራት አራቱንም አሸነፍ ስሏል ሊቨርፑልን ዌስታምን እንዲሁም በርሌ ና ኒውካስ ዩናይትድ ማሸነፍ ይቻለበት ሂደት አለ እዛ ፔፕጋርዲላ ፔፕ ጋርዲዮላ ካደረጋቸው አምስት ጨዋታዎች አራቱ ማሸነፍ ችሏል አንዱ ላይ ባቸው ውጤት አጠናቋል ብሬንትፈርደን ኤቨርተንን እንዲሁም ብሬንትፈርደን በአንዴ በሜዶ አንዴ ከሜዶ ውጭ ማለት ነው ከዚ ውጭ በርን ማውዝን ማሸነፍ ችሏል ከቺልሲ ጋር ደግሞ በቸው ውጤት አንዳቸው በሆነ ውጤት ጨዋታቸው ማጠናቃቸው የሚታወቅ ነው ኤሪክ ተነግ ሌላኛው አሰልጣኝ ነው ባደረጋቸው አምስት ጨዋታዎች አራቱን ማሸነፍ ችሏል ከወልቭስ ጋር ከሜዳ ውጭ ዌስታን ባስተናግዱበት እንዲሁም ከሜዳ ውጪ አስቶን ቪላ ና ሉተን ታውንን ማሸነፍ ችሏል ግን እነዚህን ስኬቶቹን ገደል በከተተ መልኩ በፉላም ሁለት ለአንድ በሆነ ውጤት በሜዳው እየተሸነፈበት ሂለት እንዳለ የሚታወስ ነው ከምርት ተጫዋቾች ጋር በተያዘ ወደ ሰባት ተጫዋቾች በጩነት ቀርበዋል የማንቸስተር ሲቲ ፊልፎደን በተለይ በተሳት ወረገድ አራት ጎሎችን አስቆጥሯል በወረሃ ካቲት ማለት ነው 12 ደግሞ ጥሩ ድሎችን መፍጠር ችሏል በዚህ ምክንያት በእጩነት የቀረበ ተጫዋች ሆኗል ሌላው ተጫዋች ጎሜዝ ነው የወልብሱ የአማካይ መስመር ተጫዋች ማለት ነው ሁለት ጎሎችን አስቆጥሯል አንድ ኳስ አምሳሽቶ መቀበል ችሏል ጊዜ ደግሞ የተሳኩ ታክሎችን በመውረድ ኳስ ከተጋጣሚ ማስጣል የቻለበት ሂደት ስላለ

የመጀመሪያው ተጫዋች መሆን የቻለበትን ታሪክ ያስመዘገበበት ይለታለ በወራይ ካቴጥሩ እንቅስቃሴን ያደረገው ራስ መስሆላንድ በዚህ ምክንያት የወሩ ተጫዋች ስም ዝርዝር ውስጥ ተካቷል ሌላው ተጫዋች ሮድሪጎ ሙኒዝ ነው የብራዚላዊ የፉላም የፊቶስ ምርት ተጫዋች አራት ጎሎችን አስቆጥሯል ሶስት ደግሞ ጥሩ የሚባሉ የግብ ድሎችን መፍጠር ችሏል ማለት ነው በዚህ ምክንያት ስሙ ተካቷል የመጨረሻው ተጫዋች ቡካዮ ሳካ ነው የእንግሊዛዊ የአርሰናል የፊት መስመር ተጫዋች ማለት ነው ስድስት ጎሎችን አስቆጥሯል አምስት ኳሶችን እንዲሁ አመቻች ሶማ ቀበልችዋል ቡካዮ በእንቅስቃሴ ረገድ በጣም ጥሩ የሚባል እንቅስቃሴዎች ነው እያደርገ የሚገኘው ከሚካኤል አርቴታው ቡድን ማለት ነው ስለዚህ በእጭ ውነት የተካተተበት ሂደት እንዳለመመልከት ይቻላል ማለት ነው ከዚ ውጭ ምርጥ ገቤ ማዳን ሂደት እንዲሁ በተለይ በካስትሮል የሚሰት ሽልማት እንደሆነ ይታወቃል ስድስት ግብ ጠባቂዎች በዚህ ረገድ ስማቸው ተከቷል ሆዜ ሳ የወልብሱ ግብ ጠባቂ ማቸስተር ናይትር ላይ ያመከናት ኳስ ጉጌልሞ ቪካሪዮ እንዲሁ የቶተናሙ ግብ ጠባቂ ነው የቨርተ ላይ እያዳናት ግብ እንዲሁም ኤሚሊያኖ ማርቲኔዝ ሼፍልድ ዩናይትድ ላይ ያዳናት ግብ አንድሬ ኦናና ዌስታም ላይ ያዳናት ግብ ያም ፍሌከን የብሬንፈርዱ ግብ ጠባቂ ወልፍስ ላይ እያዳናት ግብ እንዲሁም አልፎንሶ አሪዮላ አርሰናል ላይ ያዳናት ገብያ ወራሃ የካቲት ምርጥ ጎሌ መሆን እድልን ያመከኑ ግብ ጠባቂዎች በሚል ስማቸው በእጭነት እንዲካተት ምክንያት ሆኗል ማለት ነው በመጨረሻ ምርጥ ጎል ዘርፍ ነው እዚህ ዘርፍ ላይ ስምንት ተጫዋቾች በእጩነት ቀርበዋል ኮፒ ማይኖ ወልቭስ ላይ ስቆጠራት ግብ ይህ የማንቸስተር አዳጊ የአማካኝ መስመር ተጫዋች ወልቭስ ላይ ስቆጠራት ግብ በእጭነት ቀርባለች ሪቻርልሰን ኤቨርተን ላይ ግብ ጃው ፔድሮ ክሪስታል ፓላስ ላይ ስቆጥራት ግብ ደክላን ራይስ የቀድሞ ክለቡ ዌስትሃም ላይ ግብ ጄፈርሰን ሌርማ ቼልሲ ላይ ያስቆጠራት ግብ እንዲሁም ዳርቪን ኖኔዝ ብሬንትፎርድ ላይ ያስቆጠራት ግብ አንድ ያየው ኤቨርተን ላይ ያስቆጥረው ግብ እንዲሁም ኤመርሰን ፓልሜሪ ብሬንትፎርድ ላይ ግቦች እንግዲህ በእጩነት የተካተቱ ጎሎች ሆናል ማለት ነው ማንኛውም የእግር ኳስ ወዳር ቤተሰብ ኢሜል ያለው ማንኛውም ሰው ማለት ነው ዶት ኮም ላይ በመግባት እንግዲህ ያሻውን ወይም ደግሞ በዚህ ወር ጥሩ እንቅስቃሴ አድርጓል ብሎ ለሚገምተውን ግለሰብ አሰልጣኝ የመሆነበት ጨዋቾ ሆነ በግብ ጠባቂ ዘርፍ ላይ መምረጥ ይችላል ማለት ነው ለዛሬ ስላችሁ ስፖርት